ኢትዮጵያ የአምስተኛው የትምህርት ሴክተር ልማት ፕሮግራም በአገሪቱ የልዩ ፍላጎት ያላቸው ህጻናት ቁጥር 5 ሚሊዮን እንደሚሆን ይገመታል። ይሁንና ከነዚህ ህጻናት ውስጥ የትምህርት እድል ያገኙት ከአራት በመቶ በታች ብቻ ናቸው። ይህም ትምህርት ለሁሉም ለማዳረስ በሚደረገው ጥረት ላይ ትልቅ እንቅፋት ነው። እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ሃንዲካፕ ኢንተርናሽናል ከዩኤስአይዲ ባገኘው የገንዘብ ድጋፍ ያካቶ ትምህርት ፕሮጀክትን በአራት ክልሎችና በሁለት የከተማ መስተዳድሮች እየተገበረ ይገኛል። የፕሮጀክቱ ዓላማ በኢትዮጵያ አካል ጉዳተኛ ህጻናቶች በትምህርት ያላቸውን ተሳትፎ ማሳደግ ነው። የትምህርት እድል ያላገኙ በርካታ በሚሊዮን የሚቆጠሩ ህጻናት አሉ ማለት ነው። ስለዚህ እነዚህ ህጻናት የትምህርት ተሳታፊ እስካልሆኑ ድረስ ትምህርት ለሁሉም የሚለውን ግብ ኢትዮጵያ አቺቭ አታደርግም። ድሬዳዋ መስተዳድር የሚገኘው የሳቢያን ቁጥር 1 የመጀመሪያ ደረጃ ትምህርት ቤት በፕሮጀክቱ ከታቀፉት 49 ትምህርት ቤቶች መካከል አንዱ ነው። ሃንዲካፕ ኢንተርናሽናል ከትምህርት ቤቱ አስተዳደርና ማህበረሰብ ጋር በመተባበር የአመለካከት ለውጥ በማምጣት የትምህርት ቤቱን ምድረ ግቢ ምቹና ተደራሽ በማድረግ መምህራንን በስልጠና በማብቃትና የሪሶርስ ሴንተር በማደራጀት ዘርፈ ብዙ ስራ ሲሰራ ቆይቷል። ከዚህም የተነሳ በትምህርት ቤት ውስጥ በፕሮግራሙ ተጠቃሚ የሆኑ የአካል ጉዳተኛ ተማሪዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረግ ተችሏል። 2636 ተማሪዎችን ይዟል። ከነዚህ ውስጥ 95 የሚሆኑ አካል ጉዳተኛ የተለያየ አካል ጉዳት ያለባቸው ተማሪዎች አሉን። ሁሉም ነገር ድጋፍ አለው። በትምህርት ቤትም ክትትል አለው። ይከብራቸዋል ወይ ቀላቸዋል ብሎ ጥያቄ ምናምን ያቀርብሉናል። ሳቢያን ትምህርት ቤት ያው አስተማሪው ያው ፍቅር አለው፣ ፍቅር ይሰጡናል። ይሰራሉ። ከቀረብካቸው በደንብ እንዲሰሩ ካደረካቸው እንደ መምህር ማለት እንደ እናት አባትም ጭምር ነው። አካቶ ትምህርት የህብረተሰቡን የአካል ጉዳተኛ ህጻናት ወላጆችን፣ ትምህርት ቤቶችን አካል ጉዳትን መሰረት በማድረግ የተቋቋሙ ማህበራትን፣ የቀበሌ፣ የወረዳ፣ የዞንና የክልል ትምህርት ቤቶችንና ጽህፈት ቤቶችን እንዲሁም ቢሮዎችን በተለያየ ደረጃ የሚገኙ የሌሎች አካላትን የጋራ ጥምረት የተቀናጀ ስራንና ኃላፊነትን የሚጠይቅ ተግባር ነው። ያው እንደ እግዚአብሔር ፈቃድ ኢንጂነር ጋዜጠኛ መሆን ነው የምፈልገው።